የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱን መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ በጋዛ ከተማ ጎዳናዎች በአስክሬኖች እንደተሞሉ አልጀዚራ ዘግቧል። እስራኤል መላው ጋዛን የፍርስራሽ ክምር አድርጋለች። ፍልስጤማውያን ከመላው ጋዛ አካባቢዎች እንዲወጡ ማዛለች። በራፋ የአይዲኤፍ እና የሐማስ ብርጌዶች ውጊያም ቀጥለዋል። ታንኮች ከባድ ጥቃት በመሰንዘር ላይ መሆናቸው ተገልጸዋል። በሌላ በኩል በሂዝቦላ ጥቃት በርካታ የእስራኤል ወታደሮች መቁሰላቸው ተዘግበዋል። የእስራኤል ወታደሮች በጎላን ሐይቆች ላይ በሂዝቦላ ድሮን ጥቃት ጉዳት እንደደረሰባቸው አልጄዚራ ዘግበዋል። ከሊባኖስ ወደ ሰሜን እስራኤል በፈንጂ የተሞሉ ሶስት አልባ አውሮፕላኖች ተሻግረው በጎላን ሐይትስ ቤት ሃሜቼስ አካባቢ ከወደቁ በኋላ ወታደር መቁሰሉን ጦሩ አስታውቀዋል። የእስራኤል ሚዲያዎች አንድ የእስራኤል ወታደር በጥቃቱ ምክንያት ቀላል ጉዳት ደርሶበት ሕክምና ለማግኘት ወደ ሆስፒታል ተወስደዋል ብለዋል። ሂዝቦላ ግን በጥቃቱ በርካታ እስራኤላውያን ወታደሮች ጉዳት እንደደረሰባቸው ገልጸዋል። የእስራኤል ጦር በመግለጫው ላይ በአካባቢ የአየር ድብደባ ማስጠንቀቂያ ያልተሰማበትንና የአየር መከላከያ መሳሪያዎች ጥቃቱን ያልተከላከሉበትን ምክንያት እየመረመረ መሆኑን አስታውቀዋል። ይህ በእንዲህ እንዳለ በጋዛ በዛሬው ዕለትም 4 ደርዘን ፍልስጤማውያን በእስራኤል ጥቃት ተገድለዋል። የጋዛ ሲቪል መከላከያ ቃል አቀባይ የሆኑት ሙሐመድ ባሳል እንደገለጸው በጋዛ ከተማ ጎዳናዎች በአስክሬኖች እየተሞሉ ይገኛል። የእስራኤል ወታደሮች የከተማዋን ታል አልሃዋ አካባቢ በቦምብ ሲያናውጡ ቢያንስ 30 ፍልስጤማውያን ተገድለዋል። የተባበሩት መንግስታት ቃል አቀባይ እስራኤል በመላው ጋዛ ከተማ ሰዎች እንዲወጡ ትዕዛዝ መስጠቷ ብዙ ስቃይ አስከትለዋል ብለዋል። የተባበሩት መንግስታት ሰብአዊ እርዳታ ድርጅት እንደገለጸው ከ300,000 በላይ ፍልስጤማውያን በጦርነት በታመሰችው ክልል ሰሜናዊ ክፍል እንደሚኖሩ ይገመታል። በሌላ በኩል አየርላንድ እስራኤል በምዕራብ ባንክ በተቋጠረችው የፍልስጤን ግዛት ትምህርት ቤት ላይ ያደረሰችውን ጥፋት አውግዛለች። በፍልስጤም ግዛት የሚገኘው የአየርላንድ ተወካይ ቢሮ በምዕራብ ባንክ በሄብሮን ሂልስ ውስጥ በዓለም አቀፍ ደረጃ የተደገፈ ትምህርት ቤት በእስራኤል እንዲፈርስ ተደርጓል ብለዋል። ቢሮ በማህበራዊ ሚዲያ ላይ ባሰፈረው ጽሁፍ ላይ የአየርላንድ መንግስት ከመሰል አስተሳሰብ ካላቸው አካላት ጋር በመሆን በሄብሮን በሃሌት አሚራብ የሚገኘው በለጋሾች የሚደገፍ ትምህርት ቤት መውደሙን ያወግዛል ብለዋል። ይህ በእንዲህ እንዳለ የእስራኤል ወታደሮች ባደረጉት ቃለ ምልልስ በጋዛ በፍልስጤማውያን ላይ በሚሰነዘረው ጥቃት ሁሉም ነገር ተፈቅዷል ብለዋል። ከ6 የተለያዩ ዩኒቶች የተወጣጡ ወታደሮች በእስራኤል ፕላስ 972 መጽሔት ጋር ባደረጉት ቃለ ምልልስ በፍልስጤማውያን ላይ ያልተገባ ጥቃት ለመሰንዘር የጭካኔ ስልጠና መውሰዳቸውን ተናግረዋል። በተለያዩ ጊዜያት ጋዛ ውስጥ የነበሩት ወታደሮች በርካታ ንጹሐን ፍልስጤማውያንን እንደገደሉ አስታውቀዋል። ምንና ማን ላይ መተኮስ እንደሚቻል ገደብ አልነበረም ብለዋል። ወታደሮቹ ከመሪዎች ተገቢውን ትዕዛዝ እንኳን አያገኙም ነበር ሲሉም ለመጽሔቱ ተናግረዋል። በሌላ መረጃ ዋይት ሀውስ ስለ ጋዛ የሰላም ውይይት በሰጠው መግለጫ ጥንቃቄ የተሞላበት ብሩህ አመለካከት እንዳለ አስታውቀዋል። የዋይት ሀውስ ብሔራዊ የደህንነት ቃል አቀባይ ጆን ኪርቢ አሜሪካ በእስራኤልና በሐማስ መካከል ለምርኮኞች ስምምነት ሊደረግ እንደሚችል ተስፋ እንዳላት ተናግረዋል። ኪርቢ በቴሌቪዥን ቃለ መጠይቅ ላይ የጦር መሳሪያ ማቆም ስምምነት ቅርብ እንደሆነ በተጠየቁ ጊዜ ነገሮች በጥሩ አቅጣጫ እየተጓዙ እንዳሉ ተገንዝበናል ብለዋል። በሁለቱ ወገኖች መካከል አሁንም ክፍተት አለ። እነዚህን ክፍተቶች ሊያጠቡ የሚችሉ ውይይቶችን በመድረግ ላይ ናቸው፣ እንደሚደረጉም እናምናለን ብለዋል። የአሜሪካ የመከላከያ ምስራቅ ልዑክ ማክ ጉርክ እና በርንስ በአሁኑ ወቅት ከግብጽ ከእስራኤልና ከዮርዳኖስ አቻዎቻቸው ጋር በመገናኘት ላይ ናቸው ብለዋል። ኪርቢ እንደሚሉት በቀጣዮች ጥቂት ቀናት ውስጥ የተከታታይ ውይይት ቀጠሮ ተይዘዋል። የሐማስ ዋና አዛዥ ኢስማኤል ሃንዬ ከቅርብ ቀናት ወዲህ በጋዛ እየጨመረ ያለው ከባድ የእስራኤል ወታደራዊ ጥቃት ውይይቶችን ሊያቋርጥ እንደሚችል አስጠንቅቀዋል። በሌላ መረጃ የስፔን መሪ ሳንቼዝ የኔቶ ጉባኤ ላይ ምዕራባውያንን በጋዛ ላይ አድሏዊ ተግባር በመፈጸም ላይ ይገኛሉ በማለት ተችተዋል። ጠቅላይ ሚኒስትር ፔድሮ ሳንቼስ ምዕራባውያን በጋዛና በዩክሬን ግጭቶች መካከል 2 የተለያዩ መንገዶችን በመከተል ጥፋተኛ እንደሆኑ መናገራቸውን
አኤፍፒ ዜና ወኪል ዘግቧል። ሳንቼዝ ረቡዕ ዕለት በዋሽንግተን ዲሲ በተደረገ የኔቶ 75ኛ ዓመት የመሪዎች ጉባኤ ላይ ዩክሬን የምንደግፈው ዓለም አቀፍ ሕግ ስለ መከላከል እንደሆነ ለህዝቦቻችን የምነግራቸው ከሆነ በጋዝ ላይ ማድረግ ያለብን ነገር ተመሳሳይ ነገር ነው ብለዋል። የምዕራብ ዓለም ሁለት የአቋም ደረጃዎች የሌሉት የማይለዋወጥ ፖለቲካ አቋም ያስፈልገዋል በማለት ተናግረዋል። በተጨማሪም ሳንቼዝ በፍልስጤማ ላይ ተጽዕኖ ያሳደረው ይህንን አሰቃቂ ሰብአዊ ቀውስ ለማስቆም ዓለም ግፊት ማድረግ እንደሚያስፈልገው ተናግረዋል። የፍልስጤም ግዛት ጦርነት እንዲቆም ዓለም አቀፍ የሰላም ጉባኤ እንደሚያስፈልግ ማስታውቀዋል። አፋጣኝና አጣዳፊ የሆኑ የተኩስ አቁም ሁኔታዎችን መፍጠር አለብን ብለዋል። እንዲሁም በሊባኖስ ከፍተኛ የግጭት መባባስ አደጋ እንዳለ የስፔኑ ጠቅላይ ሚኒስትር ተናግረዋል። ይህ በእንዲህ እንዳለ የፍልስጤም ተዋጊዎች በጋዛ ከተማ ሹጃ በታል አልሃዋ አካባቢ ሲዋጉ የሚያሳይ ቪዲዮ ተለቋል። የአልጀዚራ አረብኛ ዘጋቢዎች እስራኤሎች ለሁለት ሳምንት ያህል ጥቃት በሚያደርሱበት በጋዛ ሲቲ ውስጥ የሚዋጉትን የፍልስጤም የታጠቁ ቡድኖች የሚያሳዩ ቪዲዮ ፊልሞችን አግኝተዋል። የእስራኤል ጥቃት የጀመረው በከተማ ሹጃ አካባቢ ሲሆን አሁን የእስራኤል ወታደር አዋጅ የጋዛ ከተማ ነዋሪዎች በሙሉ እንዲወጡ ትዕዛዝ ካወጣ በኋላ ወደ ታል አልሃዋ አካባቢ ተቀይረዋል። የቪዲዮ ክሊፖቹ የፍልስጤም ተዋጊዎች የእስራኤል ጦር መሳሪያ የታጠቁ ቡልዶዘሮች የሚመቱ ፈንጂዎች ሲቀብሩ ያሳያሉ። ሌሎች ክሊፖች ደግሞ የእስራኤሎችና የፍልስጤም ተዋጊዎች በፈራረሱት ህንፃዎች ፍርስራሽ ውስጥ የሞርታር ዛግሎችን ሲተኳኮሱ የሚያሳዩ ናቸው ተብሏል። በሌላ መረጃ የአሜሪካ ወታደሮች በቀይበር ውስጥ የሁቲ ሰው አልባ አውሮፕላን እንዳወደሙ ገልጸዋል። የአሜሪካ ወታደር ማዕከላዊ አመራር የሁቲ ጀልባና በቀይበር ክልል የሚገኝ ሁለት ሰው አልባ አውሮፕላኖች መውደማቸውን አስታውቀዋል። ድሮኖቹ በአካባቢው ለዩናይትድ ስቴትስ ለጥምር ኃይሎችና ለነጋዴ መርከቦች ቅርበት ያለው ስጋት እንዳስከተሉ ገልጸዋል። የየመን ሁቲዎች እስራኤል በጋዛ ላይ የምታደርገውን ጦርነት እንድታቆም ጫና ለማሳደር በቀይበርና በኤደን ባህረ ሰላጤ ከእስራኤል ጋር ግንኙነት አላቸው በሚሏቸው መርከቦች ላይ ጥቃት ሲሰነዝሩ ቆይተዋል። ሁቲዎች በዋነኝነት የሚጠቀሙት የበረራ አውሮፕላኖችንና ሚሳይሎችን መሆኑም ተገልጿል። የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።